በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ተባረካችሁ በክርስቶስ በሰማያት ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ ጸጋውን ያዛላችሁ። ተወደዳችሁ ኢዲዲያ ተብላችሁ በደሙ በንጹህ ደሙ ለመንግስቱ ለአብ መንግስት የተመረጣችሁላችሁ እንደምቆያችሁ ይህን ሰዓት ተሰጠን አምላክ የተሰጠን አባት ስሙ ለዘላለም ብሩክና መስጎን ይሁን። ዛሬ የምንካፈለው ሳናምንበት ስለምንጸልየው ጉዳይ ነው። እኛ ሰዎች በጣም የምናስቀር ፍጥረታት ነን። ዳዊት ስለ ሰው ሲያስብ ታስበው ዘንድ ሰው ምንድን ነው ብሎ ይጠይቃል። ምክንያቱም ሰው ብዙ ነገር ነው። ሰው ብዙ ዓለም ነው። እና ከሰው አስገራሚ ነገር አንዱ የማያምንበትን ነገር መኖሩና ማድረጉ ነው። ሁልጊዜም በስራ ቦታው የማያምንበትን ነገር ሲያደርግ ይውላል። በቤተ ክርስቲያንም የማያምንበትን ነገር ሲያደርግ ይውላል። በግል ሕይወቱም የማያምንበትን ኑሮ ይኖራል፣ የማያምንበትን ነገር ይናገራል። የሰው ልጅ የተሰራው እምነቱን እንዲኖር ነው። እምነቱም በክርስቶስ የተገነባ አለት ላይ የቆመ እንዲሆን ነው። እምነቱ በቃል የተሰራ እንዲሆን ነው። ቃልን ሰምቶ የሚሰራው ቤቱን በአለት ላይ የተከለን ሰው ይመስላል። ነፋስም ነፈሰ፣ ጎርፍም ጎረፈ፣ ያ ቤት ግን አልወደቀም። ያ ሰው እንዲሆን ነው። ያንን ሰው እንዲሆን ቤቱን በቃሉ ላይ በአለቱ ላይ የሰራ ነፋስ ቢነፍስ ጎርፍ ቢጎርፍ እምነቱን የሚሸረሽር የእምነቱን የልቡን ጥንካሬ የሚሰብር ምንም ነገር ቢመጣ ጎርፍ ከታች ነፋስ ከላይ ከላይም ከታችን ቢመጣ ጸንቶ በሚያምንበት እንዲኖር ተደርጎ የተሰራ ነው። በተለይ ደግሞ የክርስቲያን ልብ የክርስቶስ ልብ ነው። የክርስቶስ ልብ በምድር ነፋስና በአየር በምድር ጎርፍና በአየር ላይ ነፋስ አልተናወጠ። ጌታ መሬት ላይ ከመጣል ቤተልሔም ጉሮኖ ከመስጠት ጀምረው መስቀል ላይ እስከ አየር ላይ እስከ መስቀል ድረስ በጎርፉም በነፋሱም ፈትነውታል። ግን ክርስቶስ በትንሣኤ ያሸንፏቸዋል። ሕይወቱን የመጣበትን ዓላማ በጽድቅ ጨርሷል። ፈጽሞ ተፈጸመ ብሎ ነው የሞተው እና የተነሳ። አሁን ምንድን ነው እኛ ሰዎች ስንባል እማናምንበትን ነገር የምናደርገው ያልተሰራ ልብ ስላለን። ከማናምንባቸው ነገሮች አንዱ ጸሎት። በእግዚአብሔር ፊት ቆመን የምንጸልያቸው ጸሎቶች አንዳንዶቹ በጣም አስገራሚ ናቸው። ምሳሌ አድርጌ የሚጠቅስላችሁ እኔ አንድ ወንድሜን ህይወት ተሞክሮ ላምሳያችሁ። ያ ወንድም ቆይቷል፣ ብዙ ዓመት ሆኖታል። ማቀው በሰንበት ቤት አካባቢ ነው እና አንድ ቀን አብረን አደር እና እንጸልይ ለጸሎት እንነሳለኝ። ተነሳ። በጣም ብዙ ሰዓት አሰልች ጸሎት ጸለይ። በህይወት ዘመኔ ብዙ ሰዓትና አሰልች ሰዓት የጸለይኩበት ቀን መቼ ነው ብትሉኝ የማስታውሰው ያን ቀን። የማያነሳው ምንም ነገር የለም ያለች እና ይሄ የሚያነሳቸው ነገሮች መብዛታቸውን አደንቃለሁ። ለብዙ ጉዳዮች መጸልየውን አምናለሁ። ግን ዝም ብዬ ቁጭ ብዬ ሳየው ልጁ በምጸልይባቸው ጉዳዮች ላይ ያን ያህል ትኩረት የሚሰጥ ሰው አይደለም። ለዓለም ሰላም ሲጸልይ ነበር፣ ግን ጦርነት ተነሳ ሲባል ምንም ፊቱ ላይ ለውጥ አታዩበት። የጸለይኩት ጸሎት ብሎ ሲንገበገብ አታዩት። ለሰዎች መታመም ይጸልይ ነበር። የታመሙ ሰዎችን የመጠየቅ ፍላጎት ግን የለው።
ለቤተ ክርስቲያን አባቶች ስማቸውን እየጠቀሰ ሲጸልይ ነበር። ብዙ አባቶች ቤተ ክርስቲያን ውስጥ ያሉ አባቶች ሲታሙ ግን ዝም ብሎ ያዳምጣል፣ ሊሳተፍም ይችላል። ለዓለም ኃጢአተኞች ይጸልይ ታዩታላችሁ፣ በሰዎች ጉዳይ ግን ሲብከነከን ደሞ ሲብል ታዩታላችሁ። እና እኔ አሁን በጊዜው በዛ ሰዓት ነው አይገባኝ፣ አሁን ነው የሚገባኝ። ቆይቼ ሳስበው ግን በርግጥ እኔ የምጸልየው ጸሎት ማምንበት ነው በየራሴ ራሴን እንድጠይቅ ያደርገኛል። ይሄ አሁን የዛ ልጅ ጉዳይ ማነሳው ራሴን እንዳነሳ ነው፣ ራሴን እንዳስተምር ነው። እግዚአብሔር በፊቴ ፊቴ ያስቀመጠልኝ መጽሔት ነው፣ መስታወት ነው። ምንድን ነው ማምንበት ነው የምጸልየው? ስለ ከፍታ መጸልዩ ሰዎች በከፍታ መኖር ላይ ግን ያን ያህል አይደለም። ስለ መስበር፣ ስለ ማሸነፍ፣ ስለ መሻገር እጅግ ብርቱ አይለ ቃሎችን የምንጠቀም ሰዎች በጸሎታችን በዛው ልክ ተሻግረን አንታይም። ለምን ነው አሁን ለምንድነው ነው እግዚአብሔር ፊት የቀረበ ነገር ምንድነው? ታስታውሱ ከሆነ በዚህ በኤልያስ ዘመን የኤልያስ አምላክ ይፈተን ብሎ ኤልያስ መስዋዕት አዘጋጅቶ አልነበረም? በመጀመሪያ የጣዖት የበዓል ካህናት ተሰብስበው አመጡ መስዋዕታቸው፣ ዘመሩ መዝሙራቸው፣ አሸበሸቡ፣ መስዋዕት አደረጉ። ምንም ድምፅ የለም። ቢጮሆ ቢጮሆ የሚሰማቸው የለም። መጨረሻ ላይ እያነከሱ ራሳቸውን እየቧጨሩ ለመኑ፣ የሚሰማቸው የለም። ለምን አልተሰሙም ነው እነዚያ ሰዎች። የኤልያስ ግን መስዋዕት ኤልያስ መስዋዕት ሲደረግ መስዋዕት ሲሰዋ ደረቅ እንጨት ነው የሚቃጠለው ቶሎ እንዲነድ። ኤልያስ በጉን ካረደ በኋላ በደንብ አስተካክሎ ብልቱን የሚቃጠለውን ለብቻ በአመድ የሚሆነውን ለብቻ አድርጎ ከዛ ውሃ እንጨቱ ላይ ውሃ አረገበት ይላል። እንጨቱ ደረቀ ደደ እንዳይሉ ውሃ እርጥብ አድርጎ ጭፍጭፍ አረገውና ጨፍ ያረገውና እንጨት ተንበርኮ ጸለየ። ከሰማይ እሳት ወርዳ በላችሁ ይላል። ያ የኤልያስ ጸሎት ለምንድን ነው በአንድ ጊዜ የተሰማው? ዋናው ምስጢሩ ኤልያስ የሚጸልየው ከአፉ ሳይሆን ከልቡ ነው። እምነቱን ነው የሚጸልየው። ኤልያስ ልቡ ነው የሚጸልየው። ጸሎት ማለት የልብ ድምፅ ነው። የእውነት የእምነት ድምፅ ነው። ልባችን የሚያምንበት ነው እግዚአብሔር ፊት ተመርጦ የሚደርስ። እግዚአብሔር ፌክ የሆነ አምልኮ አይወድም። አሁን አንዳንዴ ከአፋችን የሚወጡ ጸሎቶች ሁሉ ጸሎት ይመስልናል አይደል? ግን ጸሎት ሆነው አያውቁም። በመልስ ስናያቸው ብዙ ነው የምንናገረው። አቤት አቤት! ኢትዮጵያ ውስጥ እኮ እንደሚጸልየው ሰው ብዛት ቢሆን ለኢትዮጵያ እኮ ወርቅ ይዘንብላት ነበር። ምንድን ነው ግን ይህ ሁሉ ጸሎተኛ ባለበት ምድር ለምንድን ነው ችግር የማያጣን? በትክክልም የችግሩ አካል ነኝ እኔ፣ የህዝቡ አካል ነኝ፣ የታሰረውም ሰው አካል ነኝ። እኔ እዛ ጋር ታስሬ ያለው የታመመው ሰውም አካል ነኝ። ታምሜ አልጋ ላይ ተኝቻለሁ። ባል የሌላት ሴት አካል ነኝ። እኔ እንደሷ ብሆንስ? ልጅ የሌላት እናት አካል ነኝ። እኔ እንደሷ ብሆንስ? ታማሚዋ አትድኝም የተባለችዋ ወይ በካንሰር ወይ በሌላ በማይድኑ በሚመስሉ በሽታዎች ተይዛ የምትሰቃዩ እሷ አልጋ ላይ ነኝ ያለሁት ብሎ አምኖ መጸለይና ዝም ብሎ በድፍ በጥቅሉ የታመሙትን ፈውሳቸው ማለት ለማለት ያክል ነው። ለማለት ያክል አምልኮ የለም የለም። የእውነት ነው ማድረግ ያለብን እግዚአብሔር ፊት የእውነት እምናምንበት ለሰውም ስንጸልይ የእውነት በፍቅር ይወላችሁ። የሚበዛብን ከሆነ እንደ አንዳንድ ጊዜ የእውነትና አንድን ነገር የእውነት ስናደርገው ሊበዛብን ይችላል። በጣም መንፈሳዊ ልብ ይፈልጋል። ምንችላትን ያክል እንጸልይ። ሁለት ሰዓት ተኩል ሙሉ የቆምኩባት ሌሊት ለእኔ የባከነች ዕድሜ ናት። ለእኔ የሚመስለኝ ያ ልጅ ለዛ ሁሉ ሰው እንደጸለየ እንደሚጸልየው ጸሎቱ ክንፍ ያወጣ ነበር። ግን ያን ለዛ ሁሉ ሰው በፍቅር አድርጎት ቢሆን ግን ያ ልጅ እኔ ዛሬ ይህን ሰው ለትምህርት ነበር ማነሳላችሁ፣ ምሳሌ እንድታደርጉት ነበር ማነሳላችሁ።
ይሄ ሰው ነው የምነኝ እናንተም ነው ያደግነው በመንፈሳዊ ዓለም በተለያየ ሁኔታ ውስጥ ነው በዚያም በዚህም ስናረገው ነው ነው አንዳንዶቻችን መጽሐፍ ገልጠን ያንቀላፋን ውዳሴውን ዳዊትንም እንደግመው በቃ ያንቀላፋን እኔ እንደውም አይሁዶች ይገርሙኛል አይሁድ ቤት ጸሎት ቤት ስገባ እስራኤል ሀገር ይሄ ዳዊት መርገምን ከነሱ ነው እኛ የተማርነው ዳዊት ሲደግሙ የለም እንቅልፍ ሾክ ያረጋል ሰውነታችን እንዲህ ይንቀሳቀሳል ለምን በዚህ በስነ ልቦና ሰው ሲንቀሳቀስ ፎከስ ያረጋል ይባላል አንድ ነገር ላይ መቋሚያ ተደግፈው አይጸልዩም እነሱ እንቅልፋቸው እንዳይመጣ በደንብ እየጮሁ እንደዚህ እየጮሁ በየመሃሉ ይጮሃሉ አንዳንዶቻቸው ግርግዳ እየመቱ በራሳቸው እንደዚህ አይነት ድብምብ እንዲኖረን እየመከርኩ አይደለም ግርግዳ መምታት አይገባንም እኛ እግዚአብሔር ልጆች ነን ሰላማዊ ነን ለምን ድራታችንን መንጎዳው ግን እነዛ የሚጸልዩት ያ ዳዊቱን እነሱም ዳዊት ነው የሚጸልዩት ዳዊቱ ውስጥ ያለው ቃል ውስጥ ለመግባት በጥንቃቄ ነው የሚጸልዩት እኛ ድርጊቱን እንጂ መንፈሱን አልወረስንም በቃ የምንጸልያቸው የመጽሐፍት ጸሎቶች ብዙ ናቸው ግን ብዙዎቹን በአይምሮ እንደምንጸልያቸውና እንደማንጸልያቸው ግን ማየት አለብን እግዚአብሔር ፊት ቆሞ መዋሸት ተገቢ አይደለም ሰኝተን እያፋሸግን ይሆናል እንዴ? አይሆንም። የኔ አባት በጣም የዋህ ነው። አስቂኝ ነው። አንድ ቀን ተሰብስበን ማዕድ ላይ ጸሎት እናደርጋለን። ቲቪ ተከፍቷል። ቴሌቪዥን ተከፍቷል ቤት ውስጥ ማለት ነው። እና እኛ ጸሎት እያደረግን ጓደኞች አሉ፣ እሱ አለን ያለው። እንግዲህ በስመ አብ ወልድ ብለን አባታችን ነው ስንል አባታችን ነው ያለን ነው እንግዲህ። እና አባታችን ሆይ በሰማያት የምትኖር ስም ይቀደስ ቀናሲል ቴሌቪዥኑ ላይ እንደማይወደው ሰው አይፋዘር መንግስተትም ታብሎ ቀናሲል ዝጉልኝ ይሄን ሰውዬ ዝጉልኝ ቶሎ ዝጉልኝ ብሎ አቆመና ጸሎቱን ቀጠለ ከዛ መንግስተትም ታ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን አስታቀን አቋርጥልኛ ጸሎታችንን ሳቀን በሱ ሁኔታ ግን ጸሎት ይሄ ነው ወይ ነው አባቴ ቴሌቪዥን ውስጥ እንጂ ያለው ሰማይ ጋር አልደረሰም በጸሎት ብዙ ሰዎች ናቸው እንደዚህ የምንሆነው ብዙ አንዳንድ የሰለቀ ሰዎች የሚያለጉትን እያየን እኛ ምንም ጥፋት ወይም ደግሞ ጉድለት አይመስልንም ግን ይወላችሁ በእግዚአብሔር ፊት ማናምንባቸው ነገሮች መናገር ማቆም አለበት እንደው ምን መስላችሁ የሚለው እግዚአብሔር ቃል ያለ እምነት የሆነ ሁሉ አጣት ነው ይላል እኔ ሳላምንበት ለታመመ ሰው መፈወስ መጸለይ ልክ አይደለም አመኘበት ነው ልክ ካይደለ ይሄ አቀራረብ ግድ ራሴን እንድመረምር ያደርገኛል ማለት ነው ቃሉ እንደዛ ነው የሚለው ያለ እምነት የሆነ ኃጢአት ነው እንግዲህ የተወደዳችሁ እግዚአብሔር ልጆች ጸሎት በእግዚአብሔር ፊት የእውነት ተሰምቶን ከልባችን ምን ልበላችሁ ከአንጀታችን የምንናገረው ነገር እንጂ ዝም ብለን የሸመደድነውን ብቻ የምንናገርበት ወይም ደግሞ ዝም ብሎ ለማት ለማድረስ ብቻ ምናደርገው መሆን የለበት በተለይ ቤተ መቅደስ ውስጥ የምንቆም አገልጋዮች በቤተ መቅደስ ጸሎት ምድራ ሰዎች ጥንት አባቶቻችን በመንፈስ ሆነው ይደረሷቸው ጸሎቶች አሉ ከቅዳሴያችን ጀምሮ ኪዳን አለን ሰዓታት የሚባል ጸሎት አለን ለሌት እግዚአብሔር ፊት ምንቆምበት ብዙ አይነት ጸሎቶች አሉ በቤተ ክርስቲያን በዚያ ውስጥ ምንጸልይ ሰዎች በወጥ ስርዓት በተሰራ በተሰፈረ በተለካ ስርዓት ስለሆነ ምንመረው ምንጸልየውን ጸሎት ትናንት የጸለዩት አባቶች የዛሬ 600 የዛሬ 800 ዓመት የጸለዩት አባቶችን ጸሎት ነው ምንጸልየው ግን ጸሎት ውስጥ ለመግባት ጸሎቱ ክፍት በር ነው ልመሰጥ ካልን የእውነትን አገልግለው የእውነትን ጸልይ ለሰዎች ምን ማልድ ካልን የእውነት ክፍት የሆነ ጸሎት ነው ክፍት በር ነው ይሄው በር ደግሞ ግድ የለሽ ሆነ እንዱ ለሥራ ብቻ እና ነብደቦም ካልን ደግሞ በውጭ ለመቆም በሩን ዘጋብናል እና የቤተ ክርስቲያን ጸሎት ለዳተኞች ለሰነፎች ቀላል ንባብ ነው ንባብ ለመሆን ይመቻል ብቻ ግዕዝ ወይም አማርኛ መቻል ብቻ ለሚገቡ ደግሞ ውስጥ ገብተው ለሚያመልኩት እግዚአብሔር ውስጥ መንፈሱ ውስጥ መገኘት ውስጥ ደግሞ ለሚገቡት እንዲሁም ይመች ነው ስለዚህ እኛ ይህንን ጸሎት በእግዚአብሔር ፊት ቆመን ብንታጠቅበት ጸሎት ስለሆነ እየዋሸን እንዳንቆም መጠንቀቅ አለብን። እያስመሰልን እንዳንቆም መጠንቀቅ አለብን። በቅዳሴ ዮሐንስ ላይ እንደምታዩት ቅዳሴ ዮሐንስ አፈወርቅ ላይ
የጌታ የጌታ የተሰቃየ ለኔ ሲል ተሰቃየ ይያለ በየመሃሉ ዜማው ላይ ይያለ ይያለቀሰ ያዜማል። ይሄ የለቅሶ ዜማ ነው። የክርስቶስን የኢየሱስን ህመም የተመለከተ ካህኑ የራሱን ኃጢያትም ይያየ የኔ ታማኝ ወዳጅ ይያለ ያለቀሰ የሚቀድሰው ነው። በዚህ ሰዓት ነው የራሳችንን መንለከው። ይሄን ሰዓት በዜማ ብቻ ወይም በማለት ብቻ በድምጫ ብቻ ምናልፈው ነው ወይስ ይሰማናል? ይሄን በደንብ ማየት አለብን። አጠቃላይ ደግሞ እግዚአብሔር ልጆች ምእመናን በእግዚአብሔር ፊት ስንቆም ጸሎታችንን ስናቀርብ ምናምንበትን እውነቱን ብቻ በእግዚአብሔር ፊት ማቅረብ አለብን። የሚያሳስበን ነገር ምንድነው? ትክክለኛውን ነገር መጸለይ። ከዚህ ቀደም ነግሬያችኋለሁ ስለ ልጆቼ። ልጆቼን ስብስቤ ጌታ ቢመጣ ብታገኙት ምን ጠይቁታላችሁ ብዬ ጠየቅኳችሁ። ጻናቶች ሆነ እና አንደኛው ወንዶ ልጅ ሚኪ እቀፈኝ እለዋለሁ አለ። እንግዲህ ይሄ ክርስቶስ እንደወደው መፈለጉ እሱም ጌታውን መውለዱን የሚያሳይ ነው። ትልቋ ደግሞ ዊዝደም ፈልጋለሁ አለች። ትንሿ ደግሞ ቴስቲስ የሚባል ትንሽ ኮኪስ አለ የሚሸጥ፣ ቴስቲስ ግዛልኝ ይለዋለሁ አለች። እነዚህ ልጆች ትክክለኛ ናቸው፣ በእግዚአብሔር ፊት ትክክለኞች ናቸው፣ ትክክለኛ ጠያቂዎች ናቸው። የሚፈልጉትን ነው የሚጠይቁት፣ የሚያምኑበትን ነው የሚጠይቁት። ትልልቅ ሰዎች የእግዚአብሔር ቃል እንደ ሕፃናት ካልሆናችሁ መንግስቴ ጋር ትገኙም ያለው ለምንድን ነው? ትክክለኛ መሆን ይፈልጋል። ስንጸልይ ለምንጸልይለት ሰው እያዘነን ወይም እየተሰማን እያመመን፣ ለሀገርም ከጸለይን እያመመን በትክክል በቃ በእግዚአብሔር ፊት የምንዘረጋውን ጸሎት እንዲሁ ዝም ብሎ ለማለት ብቻ ይጸልያል ለመባል ብቻ ወይም ልማዳችን ለማድረስ ብቻ አነብንበን መውረድ ተገቢ አይደለም። በመጽሐፍም ይሁን በቃላችንም ቢሆን በትክክል የማናምነውን ነገር አነብንበን ትትና ስጠኝ፣ እኔ በፊት ባሪያ ነኝ፣ እኔ በፊትህ የማይጠቀም ነኝ፣ አፈር ነኝ ብለን ጸሎታችንን አሜን ብለን ስንወጣ ለክብራችን እንፋለጣለን፣ ድንጋይ እንወረውራለን፣ በክብሬ መጣህ ብለን ሰውን ፍርድ ቤት እናቆማለን። ይህ ውሸት ነው ማለት ነው። አያችሁ፣ እግዚአብሔር ፊት ትሁት ለመምሰል መሞከር በጣም ሞኝነት። ልብን ኩላሊትን በሚመረምር አምላክ ፊት በጸሎት መዋሸት ልክ አይደለም። እኔ ትክክለኛውን እኔ ማለት እንደ ያዕቆብ በያቦቅ ሸለቆ እግዚአብሔር ያዕቆብን ማን ሲለው ስምህ ማን ነው ሲለው እኔ አታላዩ ያዕቆብ ነኝ ነው ያለው። እንደ አባቱ አላታለለም እግዚአብሔር። እገናኛ ብዙዎቻችን ገና ርብቃ ጓዳ አባቱን የሚያታልለው ያዕቆብ ነን። ገና እግዚአብሔር ፊትም ለማታለል እንሞክራለን። የትትና ቃላችን በቃ ገና ጸሎት ስንጀምር ድምፃችን ይቀየራል። ልክ አይደለም። ለምን ይቀየራል ድምፃችን? ነገራችን ይቀየራል። እግዚአብሔር ድራማ አይፈልግም፣ ልብስ አይፈልግም። አንተን ነው የሚፈልግ። ትክክለኛ ማንነት፣ ትክክለኛው ድምጽ፣ ትክክለኛው ስሜት፣ ማንነትን፣ አንተነትን ይዘህ መምጣት ያለብህ። አለዚያ ልክ ሰው ፊት ስትቀርብ እንደምታደርግ እግዚአብሔር ስታደርግ ስትቀርብ ብታደርገው ማታምንበትን ስትወጣ ማታደርገውን ነገር እግዚአብሔርን መዋሸት መበደል ነው። እና ጸሎትን በእምነት ማድረግ አምነንበት ማድረግ። ለሰው መጸለይ መልካም ነው፣ ለሀገር መጸለይ መልካም ነው፣ ለተቸገሩ ሰዎች መጸለይ መልካም ነው፣ ለቤተሰብ ለወንድም መጸለይ መልካም ነው። ግን የእውነት በቃ የእውነት የእውነት ስለ አባቴ ልንገራችሁ። በጣም የሚያስገርም አባት ነው ያለኝ። ያን ያህል ይሄ ሃይማኖታዊ ትምህርቶችና እውቀቶች ያሉት አይደለም። ዝም ብሎ ግን የዋህ ነው፣ ግልጽ ነው፣ በሰው ፊት ግልጽ ነው፣ በማንኛውም ሰው ፊት ግልጽ ሰው ነው። በቃ የተከፈተ ማለት ነው። ይጸልያል ተቀምጦ እና ከዚህ ቀደም ለሞቱት ወንድሞቹ፣ ጓደኞቹ፣ አብረውት ለሰሩት ግን በሞት ለተለዩት ጓደኞቹ ይጸልይ ነው እና ድምፁን ከፍ አድርጎ ነው በረንዳ ላይ የሚጸልየው። ሰው ይሰማኛል ብሎ አያስብም። ይጸልያል። ገብረ እግዚአብሔርን አስበው፣ ኃይለ ማርያምን አስበው፣ ክንፈ ገብርኤልን አስበው። እሱ እንኳን ቆሻሻ መወሰኛ ነው፣ ግን ቢሆንም አስበው ይላል። ሰውየው እንግዲህ በሙስና የሚያውቀው ሰው ሊሆን ይችላል።
ሙስና ቆሻሻ ነገር ነው ያውቃል አያችሁ ግን እግዚአብሔር ፍት ልክ እንደሰው ነው በሙስና ቆሻሻ ነው እሱስ ቢሆንም ግን አስበው አያችሁ ይሄ እንደ ህፃን መሆን ማለት ነው አንዳንዴ ብዙ ካልተማሩ ሰዎች መንፈሳዊውን ነገር ካልተማሩ ሰዎች በጣም ትልቅ ጠባት ታገኛላችሁ እኛ የተማርነው ቃል ስናሳምር የጸሎት ቃል ጣባ ይልም በጸሎታችን ምን ያምራል እንጂ ጸሎቱ በቃ ጸሎት ሲመራ ያምራል እንዲባል ብቻ ሚደረድረዋል ልክ አይደለም እግዚአብሔር ፍት ማናችን ፍት ትልቃችን ፍት በጥንቃቄ በፍቅር በእምነት በፍርሃት ማክብሮት ሰሚውን ማክበር ያስፈልጋል ሰጪውን ፈጣሪ ገባሬ ገባሬ ሁሉ ዓለም እግዚአብሔር ሁሉን ይሰራ ጌታ ሁሉን የሚሰጥ ጌታ ፍት ቆመን ቢያንስ እሱ ጋር እንኳን ወጥኛ መሆን አለብን የሚያቀንጋ ወንድ ልጅ ባል በሚስቱ ፍት ራቁቱን ይሆናል አይደል ሚስቱም በባሏ ፍት ጻና ልጆች በወላጆቻቸው ፍት ራቁታቸው ይሆናል እኛ እንኳን በአባታችን በሰራን ፍት ራቁታችን መሆን አለብን ለምንድነው ልብሳችን ይሄ ላይ ሰው የሰው ልብስ ለብሰን ምን አታለለው ትክክለኛና እኛነታችንን ይዘን በመጸለይን በረታ ይገባል ነው ሰማነው በለባችን ጻፈልን የጌታችን እስቶ ጸጋ ያ ፍቅር የመንፈስ ቅዱስ ህብረት ቦላችን ይሁን የእናታችን ምይታችን በረከት የቅዱሳን መላእክት በቃ አብሮን ይሁን ቀሲስ አሸናፊ ገብረ ማርያም ለእንደናምሽው